1960ዎቹ ስርዓታቸው ወደ ግብአተ መሬት እየረገፈ በነበረበት ወቅት የወሎ አርሶ አደር በረሃብ እንደ ቅጠል እየረገፈ በነበረበት ሰዓት አጼ ኃይለሥላሴ የልደት በዓላቸውን ድል አድርገው የደገሱበትና የአፋር ሕዝብ በጎርፍ አደጋ ለእልቂት የወሎና የትግራይ አርሶ አደሮች ደግሞ ምርታቸው በአንበጣ መንጋ ወድሞባቸው በሚያለቅሱበት ጊዜ የአብይ ቡድን ቅንጡ የመዝናኛ ፓርክ በማስመረቅ መጠመዱ የታሪክ ግጥምጥሞሹ ብዙዎቹን እያነጋገረ ይገኛል። ሙልጌታ አሰፋ ተጨማሪ አለው። በአሁኑ ወቅት የአንበጣ መንጋ እያደረሰ ያለው ጉዳት ከሚነገረው በእጅጉ የከፋ አሳዛኝ ነው ይላል አርአያ መንገሻ። ገበሬው የሚበላው እህል ብቻ ሳይሆን የእንስሳ ቀለቡም የሆነውን አገዳ ጭምር ነው የአንበጣ መንጋ እየፈጀበት ያለው ሲልም ሁኔታውን ገልጾታል። ይህ ኤልያስ መሰረት በትስስር ገጹ ያሰፈረው ጽሑፍ የአንበጣ መንጋውን በሰው ኃይል ለማባረር የሚደረገው ርብርብና ጩኸት የጥይት ድምፅ ጨምሮ አእምሮን ይረብሻል። ጭሱ ያፍናል፣ አንበጣው በሚበርበት ጊዜ ይማታል፣ ፀሐይ የሚጋር ዳል ሲል መሬት ላይ ያለውን ሁኔታ ይገልጻል። ሁሉ ያልኩት ይላል አርአያ መንገሻ በኤልያስ መሰረት የትስስር ድረገጽ በሰፈረው መረጃው በእኛ አካባቢ የተከሰተ ሐቅ ነው። ለሞራል ካልሆነ በተአምር በሰው ኃይል የሚቆም አይደለም፣ ከሰው ኃይል ቁጥጥር ውጪ ነው። ሴቶች በድንጋጤ ጸጉራቸውን ይነጫሉ። ይህ ድርጊት በአካባቢያችን ሰው ሲሞት የሚደረግ ክስተት ነው ብሎታል። የአንበጣ መንጋ ባደረሰባቸው ጥቃት የሚይዙትና የሚጨብጡት ያጡ አርሶ አደሮች እንባቸውን ሲያጎርፉ የሚያሳዩ ፎቶግራፎች በድረገጽ ትስስራቸው ኢትዮጵያውያን በብዛት እየለጠፉ ይገኛሉ። የሁለት ዓለም ሰዎች ይመስሉ የአብይ ቡድን ደግሞ ቅንጡ ፓርክ በማስመረቅ ተጠምዷል። የአፋር አርብቶ አደሮች በጎርፍ መወሰድ፣ ምርቱ በአንበጣ መንጋ የወደመበት የወሎና የትግራይ አርሶ አደር እንባ የአብይ ቡድን ምንም አይመስልም። ክረምቱን ሙሉ ለፍቶ ያመረተው ወደ ጎተራው ሳይከት የአንበጣ መንጋ ቅርጥፍጥፍ አድርጎ በልቶበት ለራሱ ቀለብ ለከብቶቹ አገዳ አጥቶ መሬት የተደፋችበት አርሶ አደር እንባውን እንደ ጎርፍ ሲያወርደው፣ ህገወጡ የአብይ ቡድን ግን እንደ የሌላ ዓለም ሰው ቅንጡ ፓርክ በማስመረቅ መጠመዱ አያኢብ ያስብላል። ወገንተኝነት፣ ሰብአዊነትና ሞራል የሌለው የአብይ ቡድን የራሱ ህዝብ መከራና ሲቃይ እንዳልሰማ እንዳላየም በሌለ ፈንጠዝያ ቅንጡ የመዝናኛ ፓርክ በማስመረቅ መጠመዱ ለሰሚው ሁሉ ጉድ ያሰኝ ጉዳይ ሆኗል። በ1960ዎቹ ምህረት የለሽ ረሃብ የወሎን አርሶ አደር እንደ ቅጠል ሲያረግፈው፣ አጼ ኃይለ ሥላሴ ግን ድል ባለ ድግስ የልደት በዓላቸውን እያከበሩ ነበር። ስርዓታቸው ወደ ግብአተ መሬት እያመራ የወሎ አርሶ አደር የሚላስ የሚቀመስ አጥቶ ምድር ጨክናበት መላ ባጣበት ጊዜ አጼ ኃይለ ሥላሴ ግን ስለ ግላቸው ብቻ ነበር የሚያስቡት። የታሪክ ግጥጥሞሹ እጅግ ይገርማል። በዚህ በ21ኛው ክፍለ ዘመን ታሪክ ራሱን እየደገመ ነው። የወሎና የትግራይ አርሶ አደር ምርቱን በመሬት አልባው የአንበጣ መንጋ ወድሞበት በጭንቅና ሲቃይ ሲንገላታ፣ የአፋር አርብቶ አደር የጎርፍ ሰለባ ሲሆን፣ ሰብአዊነት የጎደለው የአብይ ቡድን በቅንጡ ፓርክ ምረቃ መጠመዱ ዓለምን አጃኢብ አስብሏል።